ሶፍት ዲሲፕሊን ማለት ማንንም ሰው ሳያስገድደን የማይመቸልን ግን አስፈላጊ የሆኑ ነገሮችን የማድረግ ችሎታ ነው። በልጅነታችሁ አብዛኛው ጊዜ ወላጆቻችሁ ናችሁ ምን ማድረግ እንዳለባችሁ ሲነግሯችሁ የነበረው። በትምህርት ቤት ውስጥም አስተማሪዎች ናቸው ይሄን ማድረግ አለባችሁ የሚሏችሁ። አንዴ ግን ትልቅ ሰው ከሆናችሁ በኋላ ማንንም ሰው ስለእናንተ ህይወት አይመለከቱም። ማንንም ሰው ወደዚህ መምጣት አለባችሁ በዚህ መስመር ሂዱ ብሎ የሚያስብላችሁ ሰው የለም። ማረግ ያለባችሁ እያንዳንዱ ነገር በራሳችሁ ተነሳሽነት ነው ልታረጉት የሚገባው። ካልሆነ ግን ቀጣዩ ሰው ያረጋዋል። ለዚህም ነው አብዛኛው ሰው በሶፍት ዲሲፕሊን በጣም እየተቸገረ ያለው። እንደበፊቱ የሚናገራችሁ ማንንም ሰው ስለሌለ ራሳችሁን ለመደራደር ቀላል ታረጉለታላችሁ። ስለዚህ ጭንቅላታችሁ እናንተን ያሸንፍና ስንፍናን ትምርጣላችሁ ዲሲፕሊንድ መሆን ታቆማላችሁ ማለት ነው። ስለዚህ በዛሬው ቪዲዮ የምናገራችሁ እንደ ዲሲፕሊን መሆን እንደምንችል ነው። ለህይወታችሁ በጣም ዲሲፕሊንድ የሆኑ ሰዎች ልታቆት ይችላልላችሁ። ምናልባት ውትድርና ውስጥ ያለ ሰው፣ ቢዝነስ ውስጥ ያለ ሰው ወይም ደግሞ ስፖርተኛ የሆነ ሰው ብታዩ ሁሉም አንድ አይነት ነገር አላቸው። እሱ ዲሲፕሊን ነው። ይህንንም ዲሲፕሊን ያዳበሩት ግዴታቸው ስለነበረ ነው። ስለዚህ በዲሲፕሊን ጉዳይ መሃል ላይ የሚባል ነገር የለም። ወይ ዲሲፕሊንድ ነን ወይ ደግሞ ዲሲፕሊንድ አይደለንም። ማሳካት ከምንፈልጋቸው ነገሮች ጋር ነው እየተደራደርን ያለ ነው እንጂ ከጭንቅላታችን ጋር ልንባል አይገባም። ዲሲፕሊን ባንድ የሚመጣ ነገር አይደለም። ከእንቅልፋችሁ ተነስተታችሁ ዛሬ ዲሲፕሊንድ ነኝ የምትሉት ነገር አይደለም። በጊዜ ሂደት የሚመጣ ልምድ ነው፣ የህይወት ልምድ ነው። ዲሲፕሊን ለመሆን በጣም አሪፉ መንገድ ምክንያት ለምንድን ነው ዲሲፕሊንድ መሆን ያለብኝ የሚለው ነገር በደንብ አድርገን ማሰብ ይኖርብናል። ምክንያቱን ካወቀን በኋላ በአካባቢያችን ዲሲፕሊንድ እንድንሆን የሚያረጉ ነገሮች ሊኖሩ ይገባሉ። ከዛ ሁኔታው ቀላል ይሆንልናል እና እኛም ዲሲፕሊንድ እየሆንን እንሄዳለን። ለምሳሌ ያህል ወደ ኮሌጅ ይወጣችሁ ልሰራችሁ። ኮሌጅ ስትሆኑ ተራራንም ያህል አሳይመንቶችና የቤት ስራዎች ሲሰጣችሁ ያንን የቤት ስራ የመጨረሻ ምንም አቋራጭ መንገድ የለውም። ግዴታ መስራት ብቻ ነው ያለን አማራጭ። ከማንም ጋር ልንደራደርም አንችልም። ምክንያቱም አሳይመንቱንና የቤት ስራውን አጠናቀን መገኘት ስለሚኖርብን በመጨረሻ የሚያስገባነውን አሳይመንትና እና የሰራነውን ያህል መልሱን እናገኛለን ማለት ነው። ስለዚህ በሰራነው ያህል ነው ሁሉንም ነገር መልሰን እናገኛለን። እንደዚህ አይነት ነገሮች ላይ ዲሲፕሊን ለመሆን በጣም ቀላል ነው። ምክንያቱም ሰው ያሳየን ስለሆነ አስተማሪያችን በዚህ ያህል ጊዜ ይሄንን አሳይመንት ካልጨረሳችሁ የምትፈልጉት ውጤት ላታገኙ ትችላላችሁ ሲላችሁ የማትፈልጉት ውጤት ላለማምጣት ብላችሁ ግዴታ ጊዜያችሁን ሰውታችሁ አሳይመንቱን ትሰራላችሁ ማለት ነው። ህይወት ላይ ግን እንደዛ አይደለም። አንዴ ከኮሌጅ ከወጣችሁ በኋላ የራሳችሁ አስተማሪ ራሳችሁ ናችሁ። ራሳችሁን ቆም ብላችሁ እንደ አስተማሪ ማየት ይኖርባችኋል ማለት ነው። ይሄንን በዚህ ያህል ጊዜ ካልጨረስኩ እንዲህ አይነት ነገር ሊከሰትብኝ ይችላል ብላችሁ ያ ነገር እንዳይከሰትባችሁ ለዛ ነገር ቶሎ ብላችሁ መፍትሄ ማበጀት ይኖርባችኋል። ስንፍናና ፕሮካስቲኔሽን እዚህ ጋር ምርጫ ሊሆን አይገባም። አሁን ለምሳሌ ከስድስት ወር በኋላ ልታገቡ ነው እና ዛሬ ነው ልብሱን የተለካችሁት። ስለዚህ ለቀጣይ ስድስት ወር ክብደት መጨመርም ሆነ በጣም መቀነስ አትችሉ። በዛው የሰውነት መጠን መቀጠል አለባችሁ፣ አለበለዚያ የሰርግ ልብሳችሁ ይበላሻል ወይም አያምርም። ይህም ማለት ደግሞ ሰርጋችሁ እስኪደርስ ድረስ አመጋገባችሁን ታስተካክላላችሁ ማለት ነው። ምን እንደምትበሉ፣ ምን እንደምትጠጡ እያንዳንዱ ነገር ልብ ማለት ትጀምራላችሁ። ምክንያቱም ደግሞ በሰርጋችሁ ቀን አምራችሁና ተውባችሁ መታየትን ስለምትፈልጉ። እንደዚህ አይነት ነገሮች እኛን ዲሲፕሊንድ እንድንሆን ያስገድዱናል። አሁን አምረንና ተውበን መታየት ባንፈልግ ኖሮ አመጋገባችንን አናስተካክልም ነበር። ብንወፍርም ብንከሳ ምንም ላይ መስለን ይችል ነበር። ነገር ግን ለራሳችን ያስቀመጥነው ነገር ስላለ መዋብን ስለፈለግን ለዛ መዋብ ደግሞ መስዋዕት ማድረግ ያለብን አመጋገባችን እንደሆነ ከተረዳን አመጋገባችንን እናስተካክላለን ማለት ነው። ይሄ በጣም ተራ የሆነ ምሳሌ ሊሆን ይችላል። ነገር ግን በህይወታችሁ ሁሉንም ነገር እንደዚህ እንድታዩ ይፈልጋሉ። ዲሲፕሊን መሆንን በህይወታችሁ ውስጥ እንደ ግዴታ የሚያስገባችሁ ሁኔታ ላይ ራሳችሁን አስገብታችሁ ያንን ነገር እስክትወጡ ድረስ ላለመውጣት መወሰን ማለት ነው። ዲሲፕሊን መሆንን እንደ ግዴታ እንድናየው ደግሞ የሚረዱን ብዙ ነጥቦች አሉ። ከሱም ውስጥ አንደኛው ለነገሮች የጊዜ ገደብን መስጠት ነው። አንድን ነገር ለማከናወን ረዘም ያለ ጊዜ በኖራችሁ መጠን እናንተም የሚፈጅባችሁ ሰዓት ያን ያህል ይረዝማል። ልክ እንደ ኮሌጅ አሳይመንት አርጋችሁ አስቡት። አንድን አሳይመንት ለማጠናቀቅ 3 ቀን ቢሰጣችሁ የመጀመሪያውን 2 ቀን ምንም ላታደርጉ ትችላላችሁ። ግን 3ኛው ቀን ላይ መደንገጥና ያንን ነገር ለመጨረስ መሯሯጥን ትጀምራላችሁ ማለት ነው። ስለዚህ ለዲሲፕሊን የጊዜ ገደብ ማበጀት አንደኛው ጥሪቃ ነው ማለት ነው። ስለዚህ ከዚህ በኋላ ዲሲፕሊን መሆን ፈልጋለሁ ብላችሁ ከወሰናችሁ የጊዜ ገደብ ለእያንዳንዱ ለምትሰሩት ነገር ማበጀት አለባችሁ።
በህይወት ሩቅ ለመጓዝ ይህንን መፍትሄ መጠቀም አለባችሁ። ምክንያቱም አብዛኞቹ ሰዎች ለሚያረጉት ነገር የጊዜ ገደብ ያበጁምና አብዛኛው ሰው እየኖረ ያለው ለፈተና ሳይዘጋጅ የመጨረሻ ቀን ላይ መጻፍ ግልጦ እንደሚቀመጥ ልጅ ነው። እናንተ ደግሞ በዚህ ረገድ ካሻሻላችሁ እና የጊዜ ገደብ ያበጃችሁ ከሄዳችሁ ከአብዛኞቹ ሰዎች የተሻለ ህይወትን ትመራላችሁ። የጊዜ ገደብ ስታበጁ ደግሞ ማሳጠሩን በፍጹም እንዳትረሱ። ስለዚህ ዲሲፕሊን መሆን የምትፈልጉ ከሆነ እንዴት ማድረግ እንደምትችሉ በቀላልና ባጭር መንገድ ላስረዳችሁ። በቀናችሁ ውስጥ በጣም የምትፈልጉትን ነገር መጨረሻ የቀናችሁ መጨረሻ ላይ እንዲሆን ታርጉታላችሁ ማለት ነው። ለምሳሌ ነገ 11 ሰዓት ማገኙ ጓደኛ አለና ሻይ ቡና እንላለን ብላችሁ ያዛችሁት ቀጠሮ ካለ ይሄ ምክንያት እናንተን ቀን ሙሉ ዲሲፕሊን ሆናችሁ እንድትሰሩ ሊያረጋችሁ አይችልም። ምክንያቱም ልትሄዱም ትችላላችሁ ላትሄዱም ትችላላችሁ። ያን ያህል አይጨንቃችሁ፣ ምክንያቱም ዛሬ ባታገኙት ነገ ልታገኙት ትችላላችሁና። በሌላ በኩል ግን ለበዓል ወደ ሀገር ቤት መመለስ ትፈልጋላችሁ በል በረራችሁ ማታ 1 ሰዓት ላይ ነው። በተጨማሪም ደግሞ የመጨረሻው በረራ ነው ብለን እናስብ። ያ በረራ ካመለጣችሁ በዓል ያልፋችኋል። በዓል ካለፈ በኋላ ነው ሀገር ቤት የምትገቡት። ስለዚህ ቀናችሁን እየሰራችሁ ምታሳልፉ ከሆነና ያ መስሪያ ቤት የሰጣችሁን ስራ ካልጨረሳችሁ ማታ መውጣት እንደማትችሉ ቢነግሯችሁ ምንድን ነበር የምታደርጉት? ሀገር ቤት መጣችሁ ግዴታ ከቤተሰብ ጋር ማሳለፍ ስለምትፈልጉ ያንን ስራ እንዴትም ሆነ እንዴትም ብላችሁ ትጨርሱታላችሁ። ሚስጥሩ እዚህ ጋር ነው። እናንተ ዲሲፕሊንድ መሆን ፈልጋችሁ ሳይሆን ከቤተሰባችሁ ጋር መተያየትንና በዓልን ማሳለፍ ስለፈለጋችሁ ብቻ ራሳችሁን ዲሲፕሊንድ ታደርጋላችሁ። ስለዚህ እናንተ በአስገዳጅ ሁኔታ ውስጥ ራሳችሁን ታስቀምጡና ትሰራላችሁ ማለት ነው። ያንን ነገር ከሰራችሁ በኋላ ግን ለእናንተ እንደ ሽልማት የሚሆነው ከቤተሰቦቻችሁ ጋር ተገናኝታችሁ በዓልን አንድ ላይ ማሳለፍ ነው። ስለዚህ በህይወትም ዲሲፕሊንድ መሆን የምትፈልጉ ከሆነ ያንን ነገር ከጨረሳችሁ በኋላ የምታረጉት ወይም ደግሞ ማድረግ የምትፈልጉት ነገር ላይ ስሜታዊ ገጽታን መጨመር አለባችሁ። ልክ ቤተሰቦቻችሁ እንደማግኘት ያን ያህል ትርጉም ያለው ነገር መጨረሻ ላይ ሊጠብቃችሁ ይገባል ማለት ነው። እንደዛ ስታረጉ እናንተ ማድረግ ያለባችሁ ነገር በተገቢ ሁኔታና በተገቢ ሰዓት ትጨርሳላችሁ። ለምን? ከዛ በኋላ ያስቀመጣችሁት ነገር እንዲያመልጣችሁ ስለማትፈልጉ ያስቀመጣችሁትን ግብ በየተራ ትጨርሳላችሁ ማለት ነው። ይሄንን ነጥብ ደጋግሜ እየነገርኳችሁ ያለሁት በጣም ጠቃሚ ስለሆነና እንድትረሱት ስለማልፈልግ ነው። ዲሲፕሊንን ማግኘት ከፈለጋችሁ የምትቀጡበት ነገር ያስፈልጋችኋል። ወይኔ ይሄ ነገር እንዲያመልጠኝ አልፈልግም የምትሉበት ነገር ያስፈልጋል። እሱን ነገር ከስራችሁ ጋር ታያይዙትና ስራችሁን ከፈጸማችሁ ያንን ነገር ማግኘት ትችላላችሁ። ስራችሁን ካልፈጸማችሁ ግን ያንን ነገር ከራሳችሁ ትከለከላላችሁ ማለት ነው። ስለዚህ ከራሳችሁ ጋር ድርድር ነው የምትገቡት። ይሄን ነገር ካረኩ ይሄንን አገኛለሁ፣ ካላረኩ ግን በፍጹም አላገኝም። እንዲህ ስታርጉ ህይወታችሁ ውስጥ መስመር ታበጃላችሁ። ያንን መስመር መልቀቅ አትፈልጉም። አንዴ ከለመዳችሁት በኋላ ያ መስመር ለእናንተ እንደ ሱስ ነው የሚሆነው፣ የህይወት ልማዳችሁ ነው የሚሆነው። ኃይሌ ገብረስላሴ ጧት ጧት 11 ሰዓት እየተነሳ ሁሌ የሚሮጠው መሮጥ ስለፈለገ መሮጥ ስለሚያስደስተው አይደለም፣ ያስቀመጠው ግብ ስላለ ነው። ይሄን ነገር ካላገኘው በህይወቴ ደስታ አይሰማኝም ስላለ ነው። እናንተም እንደዛ የምትሮጡበት የሆነ አላማ ወይም ደግሞ የሆነ ራሳችሁ መሸልሙበት ነገር ሊኖር ይገባል። ስለዚህ አሁን ዲሲፕሊንን ቢልድ እንድናረግ የሚረዱን ሁለት በጣም ወሳኝ ነጥቦችን አይተናል። አንደኛ ምክንያት እንዲኖረን፣ ለምንድነው ስነ ስርዓት እንዲኖር የሚፈልገው የሚለውን ነገር አይተናል። ሁለተኛው ደግሞ ለራሳችን ማስቀመጥ ያለብን ቅጣት ወይም ደግሞ ሽልማት ነው። ይሄን ነገር ካረግነው ይሄን ነገር አገኛለሁ፣ ካላረግነው ደግሞ አላገኝም የሚለውን ነገር። እነዚህ ነጥቦች ሰልፍ ዲሲፕሊንን ቢልድ እንድናረግ በጣም በከባዱ ይረዱናል ማለት ነው። ነገር ግን አንድ ተጨማሪ ነገር አለ፣ ሚስጥራዊ ንጥረ ነገር በሉት። ብዙ ሰዎች ስለዚህ ሲያወሩ አይታይም። ይህም ደግሞ በትክክለኛው መጠን መጣር ማለት ነው። ይህንን በተሻለ ለመረዳት አእምሯችን በትክክል እንዴት እንደሚሰራ እንይ። አእምሯችን አንድ ዋና ተግባር አለው፣ እሱም እኛን በህይወት ማቆየት ነው። ነገሩ ከዚህም በላይ ተወሳሰበ ቢሆንም አሁን ለምነግራችሁ ነገር ይህ መረጃ ብቻ በቂ ነው። አእምሯችን ምንም እንኳን እኛን በህይወት የማቆየት የመጀመሪያው ስራ ቢሆንም ሁልጊዜ ትክክለኛውን መልእክቶች አይልክልንም። ለምሳሌ አእምሯችን አንድ ነገር ለማድረግ የምንፈልገውን ጥረት መጠን ሆን ብሎ ይገምተዋል። እናም ይህንን የሚያደርገው ኃይልን ለመቆጠብ ነው። ይህንን በጣም በቀላል መንገድ ላስረዳችሁ። አሁን ምንም ያህል ቢደክማችሁና ጫካ ውስጥ ብትሆኑ አንበሳ ከፊታችሁ እየሮጠ ሲመጣ በዛ አንበሳ ላለመበላት ብላችሁ ያለ የሌለ አቅማችሁን አውጥታችሁ ትሮጣላችሁ። ያን ያህል አቅም እንዳላችሁ ሁላ አታውቁም። ግን የሞትና የህይወት ጉዳይ ስለሆነባችሁ ያንን አቅም አእምሯችሁ ይሰጣችኋል ማለት ነው። ዛሬ ነገ እያልን ነገሮችን የምናዘገይበት ምክንያት ይሄ ነው።
አይምሮአችን አንድ ነገር ለመስራት የሚያስፈልገንን ጥረት ከመጠን በላይ ይገምትና ወደ ሰውነታችን የድካም ምልክቶችን ይልካል። ለዚህ ነው ምንም ነገር ሳናደርግ አንዳንድ ጊዜ የድካም ስሜት የሚሰማን። ትክክለኛ መጠን ያለው ጥረት እዚህ ላይ ነው የሚያስፈልገን። በደንብ በጣራችሁ ቁጥር አይምሮአችሁን ታስለምዱታላችሁ። ራሳችንን በጣም መጫን የለብንም። ከተጫነን ለሰውነታችን ምልክቶችን ይልካል፣ የድካም ምልክቶችን። ስለዚህ ያንን የድካም ምልክቶችን እንዳይልክብን በማድረግ ነገር ግን በደንብ በመጣርና ትክክለኛውን የጥረት መጠን በመጨመር አይምሮአችን ዲሲፕሊንን እንዲለምድ ማድረግ እንችላለን። ብዙ ጊዜ ይሄንን ባደረጋችሁ ቁጥር ቀላል ይሆንላችሁ ይመጣል። ተጨማሪ ጥረትን መቋቋም ትጀምራላችሁ እና አይምሮአችሁ ከአሁን በኋላ እንደዚህ አይነት ነገሮችን ስታረጉ ወይም ደግሞ ከበድ ያለ ጥረትን ስትፈጽሙ እንደ ችግር አያዩም። ስለዚህ ለሰውነታችሁ የድካም ስሜትን አይልክም ማለት ነው። ለዚህ ነው አብዛኛው ጊዜ የዲሲፕሊን የሆኑ ሰዎችን ተግባር ታዩና እኔ በታሪክ ይሄንን መስራት አልችልም እንዴት ነው እሱ ሊያረጋው የሚችለው ምትሉት። ለዚህ ነው እነሱ በረጅም ዓመት ያመጡት ልምድ ነው። ትክክለኛው ምክንያት ለራሳቸው ቁጣት ወይም ደግሞ ሽልማት፣ በዛ ላይ ደግሞ ትክክለኛውን የጥረት መጠን አስቀምጠው ለረጅም ዓመት በዛ ሲንቀሳቀሱ ነበር። ለዚህ ነው ምንም ሳይመስላቸው አይምሮአቸውን ስላላመዱት እንደ ቀላል ነገር ከባባድ ነገሮችን በቀናቸው እየፈጸሙ የሚያመሹት። ዲሲፕሊንም የስኬታማ ሰዎች መገለጫ የሆነው ለዚህ ነው። ህይወታችንን ቀለል ያደርግልናል። ዲሲፕሊን ከነጻነት ጋር በደንብ የተያያዘ ነው። ይህ ማለትም ደግሞ የገንዘብ ነጻነት ከፈለጋችሁ የገንዘብ ዲሲፕሊናችሁን ልታሻሽሉ ይገባል ማለት ነው። የጊዜ ነጻነትን ከፈለጋችሁም ደግሞ የጊዜ አጠቃቀማችሁን ዞር ብላችሁ ልትመለከቱ ይገባል። ዲሲፕሊን ማለት ተርቦ ተጠምቶ ሌሊቱን ሙሉ ቁጭ ብሎ ጧትም ተነስቶ መስራትና ራስን መግደል አይደለም፣ ግን አይምሮን ከከባድ ጥረት ጋር ማገናኘት ማለት ነው። በህይወታችን ጠቃሚ የሆኑ ነገሮችን በየጊዜው በጣም በተደጋጋሚ መልኩ ስንሰራ አይምሮአችን እየለመደ ይመጣና የህይወታችን አንዱ አካል ይሆናል ማለት ነው። በዛሬው ቪዲዮ በህይወታችን እንዴት ዲሲፕሊን ሆነን መኖር እንደምንችል በደንብ ለማስረዳት ሞክሬያለሁ። እኚህን 3 ነገሮች በህይወታችሁ ከተገበራችሁ የዛሬ 6 ወር የተለየ ሰው ነው የምትሆኑት። እመኑኝ፣ የተለየ ሰው የተለየ ውጤት ይኖራችኋል። እንደዚህ አይነት ሌላ አሪፍ ቪዲዮ ከፈለጋችሁ ስክሪኑን ክሊክ በማድረግ ማየት ትችላላችሁ። አመሰግናለሁ። ቻው።